በዚህ ስልጠና ስብስቦችን ከፖሊላይን እንዴት እንደምንፈጠር ወይንም ክሬት ሰብ አሰምብሊስ ፍሮም ፖሊላይን እሱን እንመለከታለን። በፖሊላይን የምንሰራው ማንኛውም ድሮይንግ ወደ ሰብ አሰምብሊ መቀየር እንችላለን። ይህንን ለመቀየር ስታንዳርድ ከርቭስቶንን እንመለከታለን። እንደምሳሌ በመጀመሪያ ስታንዳርድ ከርቭስቶን ከላይ 15 ሳንቲሜትር ወደ ታች 40 ሳንቲሜትር ወደ ጎን ኔጌቲቭ 17 ሳንቲሜትር ወደ ላይ ነጥብ 23 ሴንቲሜትር የሆነ ከርቭስቶን እንሰራለን። ይሄንን ከርቭስቶን ወደ ሰብ አሰምብሊ ለመቀየር እዚህ ጋር ክሬት ሰብ አሰምብሊ ፍሮም ፖሊላይን የሚላለ እሱን ኮማንድ እናስጀምራለን። ፖሊላይኑን ኤሌመንቱን ምረጡልኝ ይላል። ይሄንን ኤሌመንት እንመርጥለታለን። እሱን ከመረጥን በኋላ የምንፈልገውን ስም እንሰጣለን። እዚህ ጋር ለሰብ አሰምብሊያችን ከርቭስቶን ብለን ስም እንሰጣለን። እዚህ ጋር ስታንዳርዶች የምንፈልጋቸውን ስታይሎችን እንመርጣለን። ኦርዲኔት ዲስታንስ መቀየር እንችላለን። እዚህ ጋር ኦርዲኔት ዲስታንስን ድሮይንጋችን ላይ ገብተን ወይም ደግሞ እዚህ ጋር በቁጥሩ በየምን ያህል ስፔስ ፖይንቶችን እንዲያስገባልን እዚህ ጋር እንሰጣለን። ሊንክ ክሪኤሽን ታይፑን መልቲፕል የሚለውን እንምረጥና ኦኬ እንላለን። እንደምንመለከተው ይሄንን ኦብጀክት ወደ ሰብ አሰምብሊ ቀይሮታል ማለት ነው። ይሄንን ካደረግን በኋላ ይሄ ቦታ ይሄ ኦብጀክት እንደምንመለከተው ፒክ ፖይንቱ ወይንም ለማንሳት ለማንቀሳቀስ ስንፈልግ ወደ አሰምብሊ ለማስገባት ስንፈልግ የምናስገባበት ፖይንት ይሄ ነው። ይሄን ፖይንት መቀያየር ከፈለግን ማስገቢያ ቦታውን መቀያየር ከፈለግን ወይም ኦሪጂኑን መቀየር ከፈለግን ሞዲፋይ ኦሪጂን ብለን ለምሳሌ እዚህ ጋር ማድረግ ከፈለግን እዚህ ጋር ክሊክ ስናደርግ እንደምንመለከተው እቺ ፖይንት እዚህ ጋር ትመጣለች። ሌላው በሰብ አሰምብሊ የምንሰራቸው ከፖሊላይን የምንሰራቸው ሰብ አሰምብሊዎች ሚረር አድርገን ወይንም ኮፒ አድርገን መጠቀም አንችልም። እያንዳንዱን ለራሱ መስራት ያስፈልጋል። ይህንን ከሰራን በኋላ እያንዳንዱን ፖይንት መግለጫ መስጠት እንችላለን። እዚህ ጋር አድ ኮድ የሚለው ላይ ገብተን ኢንተር ኤ ኮድ ይላል። ለምሳሌ እቺን ፖይንት የመጀመሪያ ፖይንቷን የፖይንት ኮድ እናስገባና ኤዋን ብንላት ኤዋን ብለን ኢንተር ስንል ሴሌክት ፖሊላይን ሊንክ ኦር ሼፕ ይላል። ወይም ሼፕ ወይም ፖይንት ወይም ደግሞ ሊንክ ሊንክ የሚለው መስመሩን ነው። አሁን እኛ ኮድ መስጠት የፈለግነው ለፖይንቱ ነው። ፖይንቱን ክሊክ እናደርግለታለን። እቺን ኤዋን ብሎ ይሰይማል። ኤንተር እንለዋለን። ኤንተር ስንለው አሁንም ኮድ ይጠይቀናል። ኤቱ እንልና ይሄኛውን ፖይንት እንሰጠዋለን። ኤቱ ብለን ይህን ፖይንት ኤቱ ብለን ሰየም ነው። አሁንም ኤንተር እንላለን። ኤንተር ስንል ከሁለት በላይ በአንዴ ኮድ መስጠት አይቻልም። ሰብ አሰምብሊውን ምረጡልኝ ይላል። ሰብ አሰምብሊውን እንመርጥለታለን። አሁንም ኮድ ይጠይቀናል። ኤስሪ እንላለን። ኤስሪ ብለን ኤንተር እንላለን። እቺን ፖይንት እንሰጠዋለን። በዚህ መሰረት እያንዳንዱን ፖይንቶች ስያሜ እንሰጣቸዋለን። ከዛው ቀጥለን የሼፕ ኮድ መስጠት እንችላለን። የፖይንት ኮድ ለምሳሌ አሁን የሰጠነው የፖይንት ኮድ ነው። ቀጥለን የሊንክ ኮድ እንዴት እንደምንሰጥ እንመለከታለን። ኮዳችን ይጠይቀናል። ኤክስ እንልና ኤንተር እንለዋለን። ላይኑን ምረጡልኝ ይለናል። ላይኑን ወይም ፖይንቱን ወይም ሼፑ ምን ይለናል። እንደምንመለከተው እቺን ፖይንት እንሰጠዋለን። እቺን ላይን ስንሰጠው ከዚህ እስከዚህ ያለችዋን ኤክስ ብሎ ይሰይማታል። አሁንም ኤንተር እንላለን። ሴቭ አሰምብሊ ምረጡ ይላል። ሴቭ አሰምብሊውን እንመርጣለን። ኮድን ጠይቀናል። ዋይ ብለን ኤንተር እንላለን። ሊንኩን ምረጡልኝ ይለናል። ሊንኩን እንመርጠዋለን። ይሄኛውን ኤክስ ይሄኛውን ዋይ። ስለዚህ በዚህ መልኩ እያንዳንዱን ፖይንት ኮድ እንሰጠዋለን። እንደ አስፈላጊነቱ ፖይንት ኮድ ሊንክ ኮድ እንሰጠውና ይህንን ኦብጀክት ወደ ሼፕ ካልኩሌሽን በሚሰራበት ጊዜ ኮሪደር ከሰራን በኋላ ካልኩሌሽን እንዲሰራልን ወይም አናሊሲስ እንዲሰራልን ወደ ሼፕ ኮድ መቀየር አለብን። ይህንን ነገር ሼፕ ማድረግ አለብን። ስለዚህ ኦብጀክቱን እንመርጥና አድ ሼፕ እንለዋለን። እዚህ ጋር አድ ሼፕ እንለዋለን። አድ ሼፕ ስንለው ሊንኩን ምረጡልኝ ይለናል። እያንዳንዷን መስመር ሁሉንም መስመር እንመርጥለታለን። ሴሌክት እናደርግና ኤንተር ስንለው እንደምንመለከተው ሼፕ ይፈጥርለታል ማለት ነው። ስለዚህ ከዚህ በኋላ ይህንን ኦብጀክት ሲቪል ስሪዲ ላይ መጠቀም እንችላለን። አናሊሲስ ይሰራልናል። ሌላኛው በሰብ አሰምብሊ ከፖሊላይን የሚሰሩ ሰብ አሰምብሊዎች ሞዲፋይ መሆን አይችሉም። እነዚህ ፖይንቶች አንቀሳቅሰን ወይንም ደግሞ እዚህ ጋር ሰብ አሰምብሊ ፕሮፐርቲ ብለን ብንገባ እንደምንመለከተው ምንም አይነት ፓራሜትር የለውም። ኮዶቹ የሰጠናቸውን ኮዶች እዚህ ጋር ያስገባናቸውን ኮዶች እዚህ ጋር ዲስፕሌይ ያደርግልናል። እንደምንመለከተው ያስገባናቸው የሊንክ ኮድ የፖይንት ኮድ እና የሼፕ ኮድ ስም ስላልሰጠነው እዚህ ጋር ዲስፕሌይ ይሆናሉ። ነገር ግን ፓራሜትር ውስጥ ገብተን ምንም ነገር
መቀያየር አንችልም። እዚህ ጋር ገብተን መቀያየር አንችልም። ስለዚህ በዚህ መልኩ እያንዳንዱን ኦብጀክቶች ቀደም ብለን ያየነውን የአዲስ አበባ ቲፒካል ታውን ሴክሽን ይህንን ታውን ሴክሽን በፖሊላይን ተጠቅመን እንደምንመለከተው በፖሊላይን ተጠቅመን እያንዳንዷን መስመር፣ እያንዳንዷን ፖይንት፣ እያንዳንዷን ፔቭመንት ሌየር በፖሊላይን ተጠቅመን እንሰራለን። እሱን ከሰራን በኋላ እያንዳንዱን ፖይንቶች አሁን እንዳየነው ወደ ሼፕ ኮድ፣ ፖይንት ኮድ እና ሊንክ ኮድ ካስገባን በኋላ ከፖሊላይን ወደ ሰብ አሰምብሊ ከቀየርን በኋላ እንደምንመለከተው እነዚህ ኦብጀክቶች ሙሉ በሙሉ ወደዚህ ይቀየራሉ። እያንዳንዷን ፖይንት ለየብቻዋ እያወጣን እናስቀምጣለን። እሱን ካደረግን በኋላ አሰምብሊ እናስገባና አሰምብሊ ላይ ገብተን ክሬት አሰምብሊ እንለዋለን። የአሰምብሊያችን ስም የምንፈልገውን ስም እንሰጠዋለን፣ ፖሊ እንበለው። እዚህ ጋር በተመሳሳይ መልኩ ቀደም ብለን እንዳየነው ሴቲንጋችን ላይ ገብተን እናስተካክልና እዚህ ጋር አሰምብሊያችን እናስገባለን። እንደምንመለከተው አሰምብሊ ይገባል። ቀጥለን የምናደርገው እያንዳንዱን ፖይንቶች ወደ ሰብ አሰምብሊዎችን ወደ አሰምብሊ እናስገባለን። ይህም ፖይንትን መርጥና አድ ቱ አሰምብሊ እንለዋለን። ሴንተር ፖይንቱን የአሰምብሊውን ሴንተር ፖይንት እንሰጠዋለን። ክሊክ ስናደርግ እንደምንመለከተው ፖይንቱን ያስገባልናል። አሁንም ይህንን ኦብጀክት እንመርጥና ቀድመን አንዴ ከመረጥን ሁለቱንም ስለሚይዘው ለየብቻ ስኬፕ እያልን ይህንን ኦብጀክት እንመርጣለን። አድ ቱ አሰምብሊ እንለዋለን። ኦሪጂን ኦልሬዲ ስለሰጠ ነው። እዚህ ጋር የሚገባበትን ፖይንት እያመጣን ክሊክ ስናደርግ እንደምንመለከተው ኦብጀክቶችን እያመጣ ያስገባልናል። እዚህ ጋር ኦብጀክታችንን እንመርጣለን። አድ ቱ አሰምብሊ እንለዋለን። እዚህ ላይ እንዲገባ የምንፈልግበት ፖይንት ላይ አመጠን ክሊክ እናደርጋለን። በዚህ መልኩ እያንዳንዱን ኦብጀክቶች እያንዳንዱን ሰብ አሰምብሊዎች ወደ አሰምብሊያችን እናስገባለን። ስለዚህ ይህ ኦብጀክት እንደምንመለከተው የአዲስ አበባ ቲፒካል ታውን ክሮስ ሴክሽንን በዚህ መልኩ እያንዳንዱን ፖይንቶች እያስገባን በፖሊላይን ተጠቅመን መስራት እንችላለን። ሌላው ሁል ጊዜም ሰብ አሰምብሊዎችን በምንሰራ ጊዜ እያንዳንዱ ሰብ አሰምብሊ ራሱን የቻለ ስም ሊኖረው ይገባል። እዚህ ጋር እንደምንመለከተው ራይት ዊሪንግ ኮርስ ይላል። ለእያንዳንዱ ሰብ አሰምብሊ ራሱን የቻለ ስም መስጠት ይጠበቅብናል። ምክንያቱም በኋላ ላይ የምንመለከታቸው ነገሮች ይኖራሉ። እነሱ ላይ ሰብ አሰምብሊዎቻችን መለየት እንድንችል ራይት ቤዝ ኮርስ፣ በተመሳሳይ መልኩ ሁሉንም በቀኝ በኩል ያሉትን በቀኝ የራሱን የሆነ ኮድ እየሰጠን በግራ በኩል ያሉትንም ለየራሱ የሆነ ኮድ እየሰጠን ራሱን የቻለ ስም እየሰጠን በዚህ መልኩ ኦብጀክቶቻችንን ማስገባት ከፖሊላይን ወደ ሰብ አሰምብሊ መቀየር እንችላለን።